It's u, 2, 0, v setona, b, two vectors in the plane, and w setonal. Which of the following is the unit vector in the direction of w? So let's see, unit vector in the direction of w, mallet, vector w over norm of w, mallet. Now, here, the dagagami exam it ayek now. Now in trans line, mallet now focus must at machara leben, unit vector mallet, you know, formula. So let's see. መጀመሪያ ምን እንደሆነ ነው w ን መፈለግ አለብን እዚ ጋራ substitute ማድረግ አለብን ማለት ነው በማን የተሰጠነን u እና v ስለዚህ ይሄ coordinate form ነው vector in i እና j component አይደለም ለዛ -3 w ማለት u ቦታ ላይ 2, 0 እንተካለን plus 2 times በv ቦታ ደግሞ ያው ይሄንን ተቁታላችሁ -1, 3 ማለት ነው ስለዚህ በኔጌቲቭ 2 ስናባዛው -6, 0 በሁለት ደግሞ ስናባዛው -2, 6 ይመጣል ስለዚህ ይሄ ተመሳሳይ ኮምፖነንት ስለሆነ አድ ስታደርጉት -8 ነው የምታገኙት ኮማ ይሄኛው ደግሞ 6 ይመጣል ከዜሮ ጋር አድ ስናደርገው ማለት ነው ስለዚህ into i and j form ስንቀይረው እቺኛዋ ያው x coordinate i form ስለሆነች -8i plus ይሄ ደግሞ 6j ስለዚህ w ይሄ ነው ስለዚህ ቬክተር w ይሄ ከሆነ norm of w ወይም ደግሞ ማግኒቲዩድ ማለት ነው ስኩዌር ሩት ኦፍ -8 ስኩዌር ፕላስ 6 ስኩዌር ማለት ነው በዚህ ወይ ኢንትራንስ ላይ ስትሰሩ እነዚህ አሁን ፓይታጎረስ 10 መሆኑ ስለሚታወቅ በዛ እየሰራችሁ መሄድ ትችላላችሁ ግን እኔ ያው ለሁሉም ለማስረዳት ነው ይሄኛው 36 ነው 100 ነው ሲወጣ 10 ነው የሚሆነው ማለት ነው ምንድነው ይሄ እየሰራው ያለውት ማግኒቲዩድ ነው ኦፍ w ስለዚህ እዚህ ጋር ስንተካው -8i plus 6j over 10 كسر magnitude ስለዚህ individual ስታካፍሉት -8 over 10 i plus 6 over 10 j ማለት ነው ይሄ simplify ሆነ ለexpressionው -3 over 5 i plus 4 over 5 ነው እቺኛ ስትካፈል 4 ናት የምትመጣው እንደገና ደግሞ ይሄ 3 over 5 g ስለዚህ ይሄንን መተን ምርጫ ላይ በመናይበት ጊዜ -4 over 5 መፈለግ ነው a ላይ -4 over 5 3g ኦኬ 3 over 5 g ማለት ነው ስለዚህ መልሳችን choice a ነው if ላይ ስንመጣ f of x ተሰጥቷል then which is the following f derivative of x ነው derivative ነው የሚጠይቀው first derivative f of x 4 minus x square times sin x so the first derivative of x መጀመሪያ ያው አዲሽን ሩል አፕላይ ለማድረግ ስለሆነ ይሄን ዴሪቬቲቭ ማድረግ ማለት ያን ዴሪቬቲቭ ማድረግ ነው ለዛ የ4 ዴሪቬቲቭ 0 ነው በእንጽፎም ኢፌክት የለውም ኔጌቲቭ ለብቻ እንወሰድና ይሄን ደግሞ ዴሪቬቲቭ ስናደርግ ፕሮዳክት ሩል ነው አፕላይ የምናደርገው ስለዚህ x ስኩዌር ዴሪቬቲቭ ታይምስ sin x ኔጌቲቭ የጋራ መሆኑን መርሳት የለብንም ፕላስ sin x ዴሪቬቲቭ ታይምስ x ስኩዌር ይሆናል ማለት ነው አፕላይ ፕሮዳክት ሩል ስናደርግ ኔጌቲቭ የx ስኩዌር ዴሪቬቲቭ 2x ነው sin x ዴሪቬቲቭ አይደረገም እንዳለ ነው የምናስቀምጠው ፕላስ እዚህ ጋር ደግሞ ስንመጣ sin x ዴሪቬቲቭ ስናደርግ which is cos x ነው ታይምስ x ስኩዌር ኮንፊዩዝ እንዳደርገን ፊት ለፊት ላይ ነው የምናደርገው ለዛ ወደ ምርጫው ላይ ስንመጣ ዳይሬክት ስለሌለ x የጋራ አለ ኔጌቲቭ x የጋራ ስንወስድ ምን ይቀራል 2 ታይምስ sin x ይቀራል ፕላስ x ታይምስ cos x ይቀራናል ማለት ነው እና ይሄንን የሚመስል ኤግዛክት ቾይዝ ምንድን ላይ ነው ያለው ስንል ቾይዝ ቢ ላይ ማለት ነው እዚህ ጋራ ቾይዝ ቢ ላይ ስታዩት እነዚህ ቦታ ነው የተቀያየሩት እንጂ ኤግዛክት ተመሳሳይ ላይ ስንመጣ ጀነራል ተርም ኦፍ ዘ ጊቨን ሲኩዌንስ ነው የሚለው which is the following is true about አንዳንድ ጊዜ ያው ኤግዛም ላይ በምንሰራበት ጊዜ ሞር ስትረስ እንሆናለን እና የመጀመሪያው ዳይሬክሽን ነው የምናስበው ግን አንዳንድ ጊዜ ለተወሰነች ሰዓትም ቢሆን ቆም ብለን ሌላ አማራጮች ካለ ማየቱ ጥሩ ነው አሁን ለምሳሌ ይሄንን to the power of -1 -n ምናደርገው የተሻለ ነው ያቀለለናል ማለት ነው ስራውና በኔጌቲቭ ስታባዙት to the power of ምን ይሆናል ማለት ነው n minus 1 ይመጣል ለምን እቺኛዋ ኔጌቲቭ ኔጌቲቭ ፖዚቲቭ ስለምትሆን ይሄ ነው ኤክስፕሬሽኑ ማለት ነው ሶ ሰብስቲቱት እናደርግ ከአንድ ጀምሮ ለምሳሌ አንድ እዚህ ጋር ስንተካው 0 to the power of 0 ነው የሚመጣው ሁለት ስንተካ to the power of 1 to the power of 2 to the power of 3 እያለ
ይቀጥላል ሲኩዌንሱ በዚህ መሰረት ነው ያለው ማለት ነው ስለዚህ ይሄ ማለት 1 2 4 8 እያለ ነው የሚሄደው ይሄ ሲኩዌንስ ማለት ነው its terms are non positive ነው የሚለው ተርሞቹ ነን ፖዚቲቭ ናቸው በሌላ አባባል ኔጌቲቭ ናቸው ነው የሚለው ስለዚህ ይሄ ፎልስ ነው ትሩ ሊመጣ አይችልም 0 is one of its terms ይላል አሁን እዚህ ውስጥ ተርም ውስጥ 0 የለም ለዛ ፎልስ ነው its terms are natural number ተርሞቹ natural numberዎች ናቸው ይላል ትክክል ነው natural numberዎች ናቸው እነዚህ ውስጥ ያለው its terms are odd numbers ይላል ኦኬ እዚህ ጋር አስነያቸው ኢቭኖችንም ሚክስ ላደረገ አይሆንም ስለዚህ ትሩ የሚሆነው ሲ ነው ማለት ነው ኦኬ 47ኛው ልጅ ስትመጣ which is the following is the lower bound of the sequence ቅድም upper bound ነበር ስንሰራ የነበረው ተመሳሳይ sequence ይሰጥቶን አሁን ደግሞ lower bound ነው የሚጠይቀን ስለዚህ 1 2 3 4 ሳይሆን ከዚህ ጋር ከሁለት ነው እናስጀምረው ልክ ሁለት በመተኩበት ጊዜ 2 over 2 minus 1 እንደማለት ነው ስለዚህ ይሄ ስንት ይመጣል ስንል ሁለት ሁለትን በመተኩበት ጊዜ ደግሞ 3 over 2 3ን ስትተኩ ደግሞ ልክ እዚህ ጋር 3 3 ሲቀነስ አንድ እንደማለት ነው ይሄ ኦኬ ይሄ 3 4ን በመናረግበት ጊዜ ደግሞ 4 4ን ስንተካ 4 over 3 እንደዚህ ጋር 4 over 3 5ን ስንተካ 5 over 4 እያለ ይቀጥላል ይሄ ሲኩዌንስ ስለዚህ ወደ ኢንፊኒቲ ሲሄድ n ቫልዩ ወደ ኢንፊኒቲ ሲሄድ ምን ይሆናል የሚለውን ነገር ለማየት n over n minus 1 ነው ስለዚህ ለ n ታካፍላላችሁ ከላይም ከታችም ማለት ነው ለምን ለሚለው highest to n ስለሆነ ስለዚህ ይሄ 1 over 1 minus 1 over n ነው n ወደ ኢንፊኒቲ ሲሄድ ይሄ ቫልዩ ወደ 0 ስለሚሄድ ፋይናሊ ወደ 1 ይሄዳል ማለት ነው ይሄ ሲኩዌንስ ወደ ኢንፊኒቲ ሲሄድ ይሄ 1 ይሆናል ስለዚህ ይሄ ሲኩዌንስ ከሁለት ተነስቶ ወደ 1 ነው የሄደው ለዛ ሶሪ እዚህ ጋራ በ1 እና n over n minus 1 ማለት ነው በሁለት ባውንድድ ሆነ ነው ማለት ነው ስለዚህ ሲሚላርሊ እንደ ቀድሞ ይሄኛው ምንድነው ማለት ነው አፐር ባውንድ ነው ስለዚህ ሊስት አፐር ባውንዱ ማለት ነው ሌላ ደግሞ ይሄኛው ሎወር ባውንድ ነው ምንድነው ግሬተስቱ ማለት ነው ስለዚህ አፐር ሎወር ባውንዱና አፐር ባውንዱን ፈልጉ ነው የሚለው ሶሪ እዚህ ጋራ ስፔሲፋይ ያደረገን ግን ሎወር ባውንድ ስለሆነ መልሳችን ቾይስ ኤ ነው ማለት ነው ኦኬ 48ኛ ላይ ስንመጣ የጂኦሜትሪክ ሲሪየስ ዊዝ ፈርስት ተርም ኤ ነው እንደገና ደግሞ ኮመን ሬሽዮ አር ነው ኢዝ ኮንቨርጅ ኢፍ ዚስ ኮንዲሽን ነው የሚለው ስለዚህ አር ምን መሆን መቻል አለበት ነው ስለዚህ ጂኦሜትሪክ ሲሪየስ ኢንፋይናይት ሲሪየስን ኮንሲደር ማድረግ ነው ማለት ነው ስለዚህ ጂ1 ኦቨር 1 ማይነስ አር ነው ይሄ ፎርሙላው ለዛ በዚህ ኬዝ ላይ ቶታል ሰም ምን ይሆናል ሰሜሽን እንዲኖረው ምን መሆን አለበት ፈርስት ተርሙ ኤ ነው 1 ማይነስ አር ይሄም ይሆነው absolute value of r less than 1 በሚሆንበት ጊዜ ብቻ ነው ይሄ ያለው ስለዚህ ይሄ ደግሞ ማለት ምን ማለት ነው ከ negative 1 እስከ 1 ድረስ ማለት ነው እና እዚህ ጋር ካለው condition ይሄ ሊሆን አይችልም greater than 1 አይሆንም እንደገና ደግሞ ይሄም greater than አይሆንም እዚች ጋር የማይሆንበት ምክንያት ደግሞ ምንድነው equal ነው የጨመረው ስለዚህ equal መኖር የለበትም ስለዚህ the only possible solution c ነው መሆን የሚችለው ማለት ነው 49ኛ ላይ let n be a sequence of real numbers ነው የሚለን an sequence ነው የሚለው then which is the following is true about the sequence m is upper bound of an if capital m less than or equal to an ስለዚህ እዚህ ጋር ምን ነው describe የሚያደርገው ስንል definition ነው ስለዚህ በdefinition መሰረት an sequence ነው ካልን ስለዚህ እዚህ ጋራ እነዚህ ሁለት ቫልዩዎች አሉ አንደኛ እዚህ ጋር የምናስቀምጠው ምንድነው ማለት ነው lower bound ነው ማለት ነው እንደገና ደግሞ እዚህ ጋር የምናስቀምጠው ቫልዩ upper bound ነው ማለት ነው ይሄ number ላይ ስለዚህ በዚህ መሰረት capital m greater or equal to an ማለት ነው ይሄ የሚያሳየን ስለዚህ upper bound ነው የሚለው እዚህ ጋር true የሚለው ማለት ነው ስለዚህ መልሳችን የa ላይ አይሆንም እንደገና ደግሞ ወደ b ላይ በመንመጣበት ጊዜ m is the lower bound of an ካልን ስለዚህ lower bound ካልን ምንድነው መሆን ያለበት ስንል m greater or equal to an ነው የሚለን ስለዚህ m የተባለው በሙሉ ሲኩዌንሶቹን ምንድነው ማለት ነው ይበልጣቸዋል ነው ያለው ስለዚህ ይሄ ፎልስ ነው ያንሳል ነው
እዚህ ጋር ደግሞ ያው ካፒታል ኤም የተባለው በሙሉ ያንሳቸዋል ስለሚል ያው ፎልስ ነው ወደ ሲ ላይ ስንመጣ ዘ ሲኩዌንስ ኤን ኢዝ ባውንድድ ባውንድድ ካለን ኢፍ ኢት ሃዝ ቦዝ አፐር ባውንድ ኤን ሎወር ባውንድ ስለዚህ ይሄ ፋክት ነው ለምሳሌ ሎወር ባውንዳችን ኤም ከሆነና አፐር ባውንዳችን ደግሞ ካፒታል ኤም ከሆነ ይሄ ሲኩዌንስ ምን እንላለን ባውንድድ እንላለን ኤኒዌይ ሲኩዌንስ ባውንድድ ለመባል አፐር ባውንድ እና ሎወር ባውንድ በኖር አለበት ነው ዲ ላይ ዘ ሲኩዌንስ ኤን ኢዝ ባውንድድ if there exists k greater or equal to 0 says that k less than or equal to an ነው የሚለው ስለዚህ ይሄ ምን ማለት ነው k less than or equal to an በምንልበት ጊዜ ከ sorry in the absolute ነው ያለው ስለዚህ ይሄ ማለት absolute value of an ምንድነው ማለት ነው greater or equal to k ነው ስለዚህ ይሄ by definition of absolute value an greater than or equal to k or an less than or equal to minus k ስለዚህ ይሄ ደግሞ definition satisfy ያደርግም ማለት ነው ይሄም false ነው ግን d true እንዲሆን ምን መሆን ነበረበት absolute value of an less than or equal to k ቢባል ኖሮ ይሄንን satisfy ያደርገው ነበር bounded ለመባል ማለት ነው so the answer is c for question number 49 okay 50ኛ ላይ suppose the measure of the height in meter of 12 students ነው የሚለን 1.72 ያለ ይላል አሁን ለምሳሌ ሊስቱን ስናይ 1.56 ነው ስለዚህ አንድ ብቻ ነው ያለው ቀጥሎ ደግሞ 1.65 አለ ስለዚህ 1 2 3 4 አለን ማለት ነው ኔክስት ላይ ደግሞ 1.70 አንድ አለን 2 አለ እንደገና ደግሞ እዚህ ጋር 3 አለ 4 አለ ይሄም 4 አለን 1.72 ደግሞ 1 2 3 አለን ስለዚህ በቫልዩ እና በፍሪኩዌንሲ ስንጽፈው ይሄ ነው የሚመጣው ስለዚህ ዘ ዳታ ዩኒ ሞዳል ነው የሚለው ዩኒ ሞዳል ማለት አንድ ሞድ ብቻ ነው ስለዚህ ስንት ሞድ ነው እንደምታዩት ሞድ ሃይስት ፍሪኩዌንሲ ስለሆነ 4 4 ነው ያለው ስለዚህ ምንድነው ማለት ነው ይሄኛው 2 ስላለው ባይ ሞዳል ነው ማለት ነው ስለዚህ ባይ ሞዳል ሆኖ ቫልዩዎቹ እነማን ናቸው 1.65 እና 1.70 የሆነው ዘ አንሰር ኢዝ ቾይስ d ማለት ነው ኦኬ 51ኛ ኮምፕሌክስ ነምበር z ተሰጥቷል w ተሰጥቷል ሲምፕሊፋይ ዚስ ኤክስፕሬሽን የሚለው ስለዚህ ዚ ኤክስፕሬሽን ውስጥ መተካት ነው ማለት ነው ስለዚህ ስንተካው 5 times z minus 1 plus i ነው over w 1 minus 3i ነው plus modulus of z ስለዚህ modulus of z square root of z ምንለው እቺ ናት ስለዚህ x value minus 1 ነው ስኩዌር እናደርጋለን ፕላስ ያ 1 ስኩዌር ማለት ነው which is square root of 2 ነው የሚመጣው ያው ይሄ 1 plus 1 ስለሆነ ይሄ square root of 2 ስኩዌር ሲሆን ደግሞ 2 ይመጣል w conjugate ይሄንን conjugate ስናደርገው የምናገኘው 1 plus 3i ነው እዚህ 1 plus 3i ይሄን ስለዚህ በአምስት ብታባዙት minus 5 plus 5i over 1 minus 3i ነው ይሄ ያለው ፕላስ ይሄን ደግሞ በሁለት ዲስ እናባዛው 2 plus 6i ስለዚህ ይሄንን ሲምፕሊፋይ እናደርጋለን ኤክስፕሬሽኑን minus 5 plus 5i over 1 minus 3i ስለዚህ በኮንጁጌቱ በ1 plus 3i በ1 plus 3i ሙልቲፕላይ ስናደርግ እዚህ ጋር ያው ይሄን ከዚህ ጋር ማባዛት እንደማለት ነው minus 5 minus 15i ቀጥሎ ደግሞ ይሄን ከዚህ ጋር እንደዚህ ጋር እናባዛው 5i እንደገና my i square ስለሚኖርበት minus 15 ማለት ነው ምክንያቱም 5 times 3 15 ነው i times i square ነው ለዛ ነው ይሄ over ከስር ያለው ደግሞ 1 plus 9 ለምን ለሚለው ይሄን ከዚህ ጋር ስናባዛው i square minus 1 ነው 3 እና 3 ላይ ደግሞ minus minus plus 1 ስለሆነ ነው ለዛ ሪል ፓርቱ minus 5 minus 15 ስለሆነ minus 20 ኢማጂነሪ ፓርት ደግሞ minus 10i over 10 ስለዚህ minus 2 ለ10 ስታካፍሉት minus i ይመጣል ይሄ ስለዚህ እዚህ ጋር እንመጣና ሪፕሌስ እናደርጋለን ማለት ነው ምክንያቱም በዚህኛው ቦታ ሰብስቲቲዩት ማድረግ ነው minus 2 minus i ማለት ነው plus 26i ይመጣል ይሄ የዛ ሪል ፓርቱ 0 ነው የሚመጣው ኢማጂነሪ ፓርቱ ደግሞ 5i ነው የሚመጣው ማለት ነው ለዛ ይሄ መልሳችን ላይ ቾይስ b ማለት ነው
የሚሆነው የ52ኛ ላይ which is following is not true about scalar product of vectors ነው የሚለን ስለ scalar product of vectors true ያልሆነው ነው የሚለው ስለዚህ scalar product ምንድነው ስንል for two vectors a and b ለምሳሌ vector a dot vector b scalar product dot product and ነው ስለዚህ norm of a times norm of b times cos theta in a formula where theta is the angle between the vector a and b ማለት ነው ስለዚህ በዚህ ኬዝ ላይ the scalar product none zero parallel vector is ምንድን ነው የሚለን zero ነው የሚለን ስለዚህ ሁለት ቬክተሮች አሁን ይሄ vector a ብንለው እንደገና ደግሞ ይሄኛውም vector b ብንል እዚው ላይ ኮንሳይድ ያደረገ ማለት ነው ይሄን ወይም ደግሞ ፓራላሉን ራሱ ማየት እንችላለን ያ ሁለቱም ፓራላል ይሆናሉ አንድ ላይ ላይ ያለው ስለዚህ በመሐላቸው ያለው አንግል ምን ይመጣል ማለት ነው ቴታቸው 100 ሶሪ 0 ዲግሪ ሊሆን ይችላል ወይም ደግሞ 180 ዲግሪም ልታደርጉት ይችላልላችሁ በኦፖዚት ዳይሬክሽን ልታደርጉት ማለት ነው ስለዚህ በዚህ ኮስ ቴታ ቦታ 0 በምን ተካበት ጊዜ ስንት ነው የሚመጣ 1 ነው እነዚህ ሁለቱ ነን 0 ቬክተር ስለሆኑ ነን 0 ቬክተር times 1 non zero ነው የሚመጣውና 0 ሊመጣ አይችልም ስለዚህ not true የሆነው a ነው ግን b ንም ስናይ the scalar product is commutative ስለዚህ dot product commutative ነው vector a dot vector b እና vector b dot vector a they are commutative ሌላ ደግሞ ወደ c ላይ ስንመጣ the scalar product perpendicular vector is zero perpendicular vector ለምሳሌ vector a እና vector b perpendicular ናቸው ማለት 90 ዲግሪ ፎርም ያረጋሉ ማለት ነው ስለዚህ እዚች ጋር ነው ባህላለቸው ያለው አንግል 90 ነው cos 90 ደግሞ ስንት ይመጣል ማለት ነው 0 ነው 0 times any number ደግሞ 0 ይመጣል ማለት ነው so dot product 0 ነው perpendicular vector ስለዚህ true ነው the scalar product is distributive over addition ነው ሚለን ለምሳሌ ይሄ vector a dot b plus c በምናደርግበት ጊዜ distribute ማድረግ እንችላለን ምን ማለት ነው vector a dot b plus vector a dot c አድርገን እንደዚህ distribute ማድረግ ይቻላል ማለት ነው ስለዚህ the answer is a okay 53ኛ ላይ which was following is not true about transformation ነው የሚለው translation move along two congruent angles ነው የሚለው ስለዚህ angles-ን ወደ congruent angles ነው ለምሳሌ ይሄኛው angle 60 ዲግሪ ከሆነ በtranslation move በሚሆንበት ጊዜ ራሱ ነው አይቀየርም ትራንስሌሽን ላይ 60 ዲግሪ ይመጣል መልሶ ማለት ነው ቢ ላይ ደግሞ ሮቴሽን ሙቭ ትሪያንግል ቱ ኮንግረንት ትሪያንግልስ ነው የሚለው ስለዚህ እዚህ ጋር ኢኩሊያትራል ትሪያንግል ለምሳሌ ፎር ሳይድ ከሆነ እዚህ ጋር ያው ኢኩሊያትራል ትሪያንግል ፎር ሳይድ ነው የሚሆነው ማለት ነው ትራንስሌሽን ላይ ሶሪ ሮቴሽን ላይ አይቀየርም ከሆነ አንግል እንትን ስናረግ ሲ ላይ ሪፍሌክሽን ኢዝ ኖት ሪጅድ ሞሽን ይላል ኖት ትሩ ነው ሮቴሽን ኢዝ ሪጅድ ሞሽን ነው ይሄ ትሩ ነው ስለዚህ እዚህ ጋራ ምን ማለት ነው ስንል አንደኛ ሪጅድ ሞሽን የምንለው ሞሽኑ ሳይዝም ሼፕም የማይቀየር ማለት ነው የትኛውም ቦታ ብትታረጉ ስለዚህ ሶስት አይነት ሪጅድ ሞሽኖች ናቸው ያሉት አንደኛ ማን ነው ትራንስሌሽን ትራንስሌሽን የፓራላል ሙቭመንት ነው በሆነ ቬክተር ነው ይዛችሁ የምትሄዱት ማለት ነው ስለዚህ ሳይዝ እና ሼፕ አይቀየርም አንድ ንቃ ሌላ ቦታ ላይ ታገኙታላችሁ ነው ብትገፉት እንደዛ ማለት ነው ሌላ ደግሞ ሪፍሌክሽን ሪፍሌክሽን ለምሳሌ ፊታችሁን በመስታወት በመታዩበት ጊዜ ከሆነ ዲስታንስ በኋላ ያው ሰውየው ራሱ ነው ሳይዙ ምኑ የሚሆነው ማለት ነው የራሳችሁ ፊት ነው ሊሆን የሚችለው ስለዚህ ሪጅድ ሞሽን ነው ፋይናሊ ደግሞ ሮቴሽን ነው ሮቴሽን ኦልሶ ሪጅድ ሞሽን እነዚህ ሶስቱ ሪጅድ ሞሽን ናቸው ሪጅድ ሞሽን ማለት ሳይዝ እና ሼፕ የማይቀየር ማለት ነው በኦብጀክት ላይ ሶ ዘ አንሰር ኢዝ ሲ ነው ማለት ነው 55ኛ ላይ ስንመጣ ሪል ነምበር a is a limit sequence of an ስለዚህ ሊሚት ሲኩዌንስ ምንድነው ስንል limit n tends to infinity an equal to l ነው where l an element of real number ስለዚህ የ n value ወደ infinity በሚሄድበት ጊዜ an sequence ወደ ይሄዳል ማለት ወደ l ይሄዳል ይሄ definition ነው ስለዚህ soon isn a is closer to every term of the sequence ይላል ያው ይሄ አያስኬድም እንደገና ደግሞ ይሄን criteria እንትን አይልም c ላይ ደግሞ በምንመጣበት ጊዜ a is a very close to all the terms an from some arbitrary big onward okay ይሄ ደግሞ አለ for all n value ማለት ነው ስለዚህ c ነው ትክክለኛው መልሱ
Okay, I'm saying this thing here. If f of x is equal to first derivative of the second, so let's see if we constant number is equal constant number. Let's see if 1 over x squared. No. So let's see x squared. Sorry, it's 2 over h. Ln 2 x squared. We multiply x raised to minus 2. Multiply. So its first derivative. Multiply the expression in the derivative of the second. Ln 2 constant. No. Let's see if we can x raised to minus 2 derivative demo minus 2 x raised to minus 1 slam another gibbet minus 3 metal. Slazi minus 2 times ln 2 over kasser chino kasser slam metano x raised to cube metal maratano. E first derivative funo. Slazi choice b maratano. Ansa sabatten yout yak imalet, sustain yout yak imalatano. Nayazi amet booklet lie, heda chuma digital lachu booklet arvasabat. ሶስተኛ እና 57ኛው ጥያቄ ተመሳሳይ ነው ኦሬዲ ዛ ሶስተኛውን ሰርቻለሁ እና የአብዛኛው ተማሪ ታረመው ሲመጣ ማትስ ላይ 0 እና ዝቅተኛው ጥያቄ የመጣው ኮድ ስለተሳሳቱ ነው ለማንኛውም አንድ ጥያቄ ደግመው ነው ያወጡት የዚህን ቡክሌት ማለት ነው ኦኬ 58ኛው ላይ ፈንክሽን f of x ይተሰጠን 1 over 1 minus radical x the whole square ነው ስለዚህ ይሄ equivalent to 1 minus radical x minus 2 ነው የሚሆነው ለዛ inside አለ ይሄን derivative ስናደርገው first derivative ምን ይመጣል ስንል አንደኛ ሁለት ነገሮችን ያዘው ይሄ chain ነው ስለዚህ minus 2 እዚህ እናወርድና 1 minus radical x the power of minus 1 ስለሚሆን minus 3 ይመጣል times internal derivative 1 minus radical x derivative ማለት ነው so negative 2 አለ 1 minus radical x minus 3 alle times yezi derivative ye 1 derivative 0 no ye radical x demo derivative 2 radical x ne mi meta ehi value no selezi zi ga simplify madreg rasu ayasfelgem number seletetayeka qatata number no min tekkaw f derivative at 4 lai maltno selezi 4 zi ust zi ga 4 tekkala maltno so minus 2 1 minus square root of 4 minus the power of minus 3 times minus 1 over 2 square root of 4. So let's see how perfect slow hone square root of 4 2 name it out. 1 minus 2 minus 1 metal minus 1 the power of minus 3 1 name it out times minus 2 minus 3 metal times what is the garas in metal demo? He 2 now. So let's see which is 1 over 4 now. Yellow. Negative and the ledger, Sati Leben, negative, negative, positive, final. Finally, 1 over 2 metal, Melsachin, choice B maletina. Sustaining, which was following, is the row reduced echelon form of this matrix. So let's see, in the row echelon form, apply Yadragachu, calculate the other good, A no Emi metal lachu, and the Ganadamo row echelon form. እነዚህ ቫልዩዎች 1 1 መሆን አለባቸው ማለት ነው ኔ which was following is a standard form of equation of ellipse with a vertices this value ነው የሚለን and minor axis length 6 ይሄን ያለው ስለዚህ እዚህ ጋር ስታዩት 3 3 ስለሚል የመጀመሪያ ኮርዲኔት ምን አይነት ነው ስንል vertical ellipse ነው ይሄንን እናደርጋው ስለዚህ vertical ellipse consider እናደርግ እና ይሄንን let's say center ነው ብንል ምንድነው የተሰጠን ቨርታይሶቹን ነው ስለዚህ አንደኛው ከላይ 3,9 እንደገና ደግሞ እቺኛው ፓርት ላይ ደግሞ 3,1 ይሄ ያለ ስለዚህ ሴንተር በሚድ ፖይንት ፎርሙላ ነው መታካፍሉት ማለት ነው ያው 3 እና 3 ደምራችሁ ለሁለት ታካፍሉትም ያው 3 ነው የሚመጣው ቨርቲካል ላይም ስለሆነ ተመሳሳይ ነው ይሄ ደግሞ 10 ነው ዲቫይድ ባይ 2 ስታደርጉት 5 ነው የሚመጣው so center ይሄ ነው ማለት ነው ሌላ ደግሞ ስለዚህ ከሴንተር እስከዚህ ድረስ ያለው የa value ብንል ወይም ደግሞ ይሄንን የb value ብንል 4 ነው a value አለ 2a equal to 6 ማለት ነው ስለዚህ a value ስንት ነው ማለት ነው 3 ነው ለዛ ከዚህ ሴንተር ነው ይሄ ያለው x minus 3 square plus y minus 5 square over የሚመጣው ምን አይነት ታይፕ ነው ስንል vertical ነው ስለዚህ ያው vertical ስለሆነ ይሄ 9 ነው የሚመጣው ይሄ ደግሞ 16 ነው የሚመጣው ማለት ነው equal to 1 ሳችን choice b ማለት ነው
አንደኛ ላይ the distance between point 4, minus 3 and the line this ነው የሚለን ስለዚህ ምንድነው እዚህ ጋራ unit 3 ላይ grade 11 distance between point and line ለምሳሌ pointachin x note y note ብንል እቺን point ማለት ነው እንደገና ደግሞ lineአችን l general equation ax general equation of line ማለት ነው ax plus by plus c equal to 0 type ቢሆን ስለዚህ distance ይባል shortest distance ነው እንደዚህ ጋር ቀጥታ shortest distance ደግሞ ማለት the only perpendicular form የሚያደርገው line ነው ይሄ d ነው ስለዚህ d ፎርሙላው ምንድነው absolute value of ax note plus by note እየተካውት ነው ይሄ value እዚህ ውስጥ እየተተካ ነው ይሄ value ደግሞ እዚህ ውስጥ እየተተካ ነው plus c over square root of a እና b የነዚህ coefficient a square plus b square ይህን ነው ስለዚህ ይህንን ዳይሬክት አፕላይ ማድረግ ነው እዚህ ጋራ ባለበት ኤክስፕሬሽን ማለት ነው ሶ ዲስታንስ አብሶሉት ቫልዩ ኦፍ ፎርን የት ውስጥ ነው የምንከተው በዚህ ኤክስ ውስጥ ማይነስ 3 የት ውስጥ ነው በዋይ ውስጥ ለዛ አብሶሉት ቫልዩ ኦፍ ስንት ይመጣል ማለት ነው 4 ማይነስ 3 ማይነስ 7 ኦቨር ስኩዌር ሩት ኦፍ 1 ነው ማለት ነው ከኤክስ ፊት ለፊት 1 ነው ስለዚህ 1 ስኩዌር 1 ፕላስ ከዋይ ፊት ለፊት 1 ስኩዌር 1 ነው የሚመጣው ስለዚህ ስንት ይመጣል ይሄን ኤክስፕሬሽን ስንል 4 minus 10 minus 6 ካፕሱሌት ሲወጣ 6 ነው 6 ኦቨር ሩት 2 ስለዚህ በሩት 2 በሩት 2 ብታደርጉት 6 ሩት 2 ኦቨር 2 which is 3 ሩት 2 ይመጣል ማለት ነው የዚህ መልስ ስለዚህ ቾይስ ሲ ማለት ነው question number 61 62 ላይ ስንመጣ the following frequency distribution for group data ነው የተሰጠን class interval አለ frequency አለ ስለዚህ ምን መፈለግ አለብን ማለት ነው class midpoint CM እንበለው class midpoint ያስፈልገናል ስለዚህ እዚህ ጋራ ደምራቹ ለሁለት ማካፈል ነው 10 ለሁለት 5 ይመጣል ወይም ደግሞ confuse የሚያረጋችሁ ከሆነ 3 4 5 6 7 ይሄ ነው ዳታው ስለዚህ ሚድ ላይ የሚገኘው 5 ነው ስለዚህ ይሄ ግን መዘርዘሩ ሲበዛ ስለሚከብደን ደምረን ለሁለት ማካፈል ነው ማለት ነው ለዛ 5 ነው ያለው ቀጥሎ ክላስ ኢንተርቫሉ 5 ስለሆነ 5 5 እየደምራችሁ ነው የምትሄዱት ስለዚህ 10 ይመጣል 15 እና 20 ክላስ ሚድ ፖይንታቸው እነዚህ ቫልዩዎች ናቸው ስለዚህ የተጠየቀው ሚን ነው ሚን ማለት ያው ኤክስ ባር ማለት ነው ስለዚህ እነዚህ ነው ኮንሲደር የምናደርገው አሁን ምን ማለት ነው ኤክስ የሆነ ቫልዩአችን 2 ሲሆን ፍሪኩዌንሲያችን 2 ሶሪ እዚህ ጋር 5 ማለት ነው ኦኬ ይሄኛው 5 ሲሆን የመጀመሪያው ክላስ ሚድ ፖይንት 5 ነው ቀጥሎ 10 15 20 ስለዚህ ክሮስፖንዲንግ ፍሪኩዌንሲ 2 10 6 ስለዚህ ማባዛት ነው ይሄን ከዚህ ጋር ታባዙታላችሁ 10 ሲደመር ይሄን ከዚህ ጋር እናባዛዋለን 20 ሲደመር ይሄን ከዚህ ጋር እናባዛዋለን 150 ሲደመር ይሄን ከዚህ ጋር እናባዛዋለን 120 ሲካፈል ቶታል ፍሪኩዌንሲ ስንት ማለት ነው ይሄ 4 6 10 20 ማለት ነው አጠቃላይ ለዛ ከላይ ያለውን ሰም አፕ ስታደርጉት ስንት ይመጣላችኋል ያው 300 ይመጣል ማለት ነው ኦቨር 20 ስለዚህ ይሄ 0 በ0 ይጠፋል ይሄ ደግሞ ስናቃልለው 15 ይመጣልናል ሚናችን ማለት ነው መልሱ b following is not true ለሚለን variance indicate the variability of the set of numerical data items ይላል actually variance ምንድነው ማለት ነው variability ነው ቼክ የሚያደርገው ምን ያህል ቫሪሽን ያደርጋል የሚለውን ማለት ነው እነዛ ትሩ ነው ቢ ዌን ዘ ቫሪያንስ ኦፍ ዘ ዳታ ኢዝ ክሎዝድ ቱ ዜሮ ወደ ዜሮ የሚጠጋ ከሆነ ዘ ዳታ ሾው ሌስ ቫሪያቢሊቲ ይላል ይሄ ትሩ ነው ኤግዛክትሊ ዜሮ ከሆነ ራሱ ምንም እንትን የለውም ነው ቫሪያቢሊቲ የለውም ማለት ነው ሌላ ደግሞ የላርጅ ቫሊዩ ኦፍ ቫሪያንስ ሾው ዘ ዳታ ቫሊዩ አር ክሎዝድ ቱ ዘ ሚን ይላል ይሄ ፎልስ ነው ጋፑ እንዲያውም ይሰፋል if two data have equal mean the data with less variance shows that less variability ነው የሚለው if ይሄ satisfy ያደርጋል satisfy ማረጋው c ነው ላይ ስንሰራ which is following equal to this value ነው የሚለው መጀመሪያ እስቲ ውስጥ ያለውን ስንሰራ 5 over 4 pi pi በሚለው ቦታ 180 እንደተካት ይችላልላችሁ ማለት ነው 5 pi over 4 ን ኮንቨርት ስናደርግ ማለት ነው ስለዚህ ይሄ ከዚህ ጋራ 40
አምስት ነው የሚመጣው ስታባዙት 225 ነው የሚመጣው አምስት ሁለት 225 ስለዚህ ሳይን 225 ስንት ነው የሚመጣው ቫልዩ የሚለውን ስናይ ሁለት ነገሮች ነው የምታዩት ማለት ነው አንደኛ ይሄኛው ስንተኛ ኳድራንት ነው ስንል ሶስተኛ ኳድራንት ነው ስለዚህ ኢን ዘ ሰርድ ኳድራንት ሳይን ኔጌቲቭ ነው ስለዚህ ከኔጌቲቭ ሳይን ኦፍ 225 ላይ 120 እንቀንሳለን ማለት ነው ይሄን ቫልዩ ቴታን ለማግኘት ስለዚህ ይሄን ስትቀንሱ ኔጌቲቭ ሳይን ስንት ነው ይሄ 45 ነው የሚመጣው ይሄ ቫልዩ ማለት ነው ሳይን 45 ደግሞ ሩት 2 ኦቨር 2 ስለዛ ሳይን ኢንቨርስ ኦፍ ኔጌቲቭ ሩት 2 ኦቨር 2 ይሄ ቫልዩ ነው ያለው ስለዛ ሳይን ፈንክሽን ኦድ ነው እቺን ኔጌቲቭ ስላለች ኔጌቲቭ ለብቻ ማውጣት ይቻላል እንደዚህ ጋር ኔጌቲቭ ኮንፊዝ የሚያደርገን ከሆነ ሩት ኦቨር 2 ስለዚህ ሩት ኦቨር 2 የሚመጣው ቴታ ስንት ሲሆን ነው ስንል 45 ሲሆን ነው ለዛ ኔጌቲቭ ፓይ ኦቨር 4 ነው የሚመጣው መልሱ ማለት ነው እንጂ ዝም ብለን መጀመሪያ ባለበት ካልኩሌት አድርገ ነው ይሄ ሳይን ኢንቨርስ ኦፍ ሳይን ብለን አጥፍተን ይሄንን አንልም እንደዛ ቢሆን ኤ ነው መልሱ ግን ትክክለኛው ቢ ነው ማለት ነው ሌስን መጣችሁት ፎሎዊንግ ኢስ ትሩ አባውት ፈንክሽን ኤፍ ኦፍ ኤክስ ኢትስ ሰርተን ኤክስፕሬሽን ማይነስ 2 ፕላስ 3 ታይምስ ሳይን ኦፍ ሃፍ ኤክስ ፕላስ 3 ነው የሚለው አምፕሊቲዩድ አምፕሊቲዩድ ማለት እዚህ ጋር ያለው ኮኤፊሺየንት ነው ስለዚህ ዘ አምፕሊቲዩድ ለሚለን ትሩ አይደለም ኖት ትሩ ነው 3 ማለት ነበረበት ፔሪድ ፔሪድ ካልኩሌት እናደርግ 2 ፓይ ኦቨር አብሶሉት ቫልዩ ኦፍ ኦሜጋ ማለት ነው በዚህ ኬዝ 2 ፓይ ኦቨር ሶሪ 2 ፓይ ኦቨር ይሄ ሃፍ ነው የኦሜጋ ፊት ለፊት ይሄ ነው ስለዚህ 4 ፓይ ነው ፔሪዱ የሚመጣው ስለዚህ ይሄም ፎልስ ነው ዘ ፌስ ሺፍት 6 ነው የሚለው ሬንጅ አሁን ስንሰራ የምናይበት አለ አሁን ለምሳሌ ማክሲመም ቫልዩ የምታዩት ይሄንን ነው አሁን ለምሳሌ የዚህ ቫልዩ ሳይን ከማይነስ 1 እስከ ስንት ነው የሚመጣው 1 ነው የሚሄደው የፈለገ ቢሆን ሳይን ቫልዩ ይሄ በቢትዊን ማይነስ 1 ኤንድ 1 ነው ስለዚህ ማይነስ 2 ፕላስ 3 ማይነስ 1 አንዱን እንተካለን አንዱን ደግሞ ማይነስ 2 ፕላስ 3 1 እንተካለን ማለት ነው ቫልዩአቸውን ለማየት ይሄ ማይነስ 5 ነው ይሄ ደግሞ 1 ነው የሚመጣው ስለዚህ ሬንጃችን ከስንት እስከ ስንት ነው በምንልበት ጊዜ ከማይነስ 5 እስከ 1 ድረስ ነው ያለው ማለት ነው ለዛ ይሄ ሳቲስፋይ ያደርገዋል ዲ ላይ ፌስ ሺፍት ባይዝሜ ምን ያህል ሺፍት አድርጓል የሚለውን ነው እቺኛ ቫልዩ ናት 3 ናት መምጣት ያለበት ኤኒዌይ ዘ አንሰር ኢዝ ቾይስ ዲ Oh